በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የፌዴራል የጸጥታ ምክር ቤትና የክልል ርዕሳነ መስተዳደሮች ውይይት በሀገራዊ ጸጥታ ሁኔታ ላይ ትኩረት አድርጓል። በውይይቱ ሀገሪቱ ትላንት ያሳለፈቻቸው ችግሮችን መነሻ አድርጎ አሁናዊ ሁኔታን የገመገመ ሲሆን በተለይ በአሸባሪው የህወሓት ቡድንና ግብረአበሮቹን የሚመለከቱ ጉዳዮች በስፋት ተነስተዋል። አሸባሪው የህወሓት ቡድን ጋር የተያያዘው ነገር ሁሌም ቀድሞ የሚመጣ ጉዳይ ነው። እሱም በሚገባ ተገምግሟል፣ አሁን ያለበት ሁኔታ እና ቀጣይ ምን መስራት አለብን የሚል። በሌላ በኩል ደግሞ ከዚህ አሸባሪ ቡድን ጋር በተቀናጀ መልኩና በተናበበ መልኩ የሚሰሩ የታጣቂ ቡድኖች አሉ። እንዲሁም የሸኔ አሸባሪ ቡድንም አለ፣ በኦሮሚያ ክልል በአብዛኛው የሚንቀሳቀስ። እነዚህም አብረው ተገምግመዋል። ሌሎች አልሸባብ፣ አይኤስአይኤስ፣ እነዚህ ጉዳዮችም ታይተዋል። ከነዚህ ጋር በተያያዘ ግን ሌላው እነዚህ ቡድኖች በመንግስት ከፍተኛ ኦፕሬሽን ከተሰራባቸው በኋላ የሚሄዱት ወደ ጎረቤት ሀገራት ስለሆነ የጎረቤት ሀገራትን ሁኔታና ግንኙነታችንን በተመለከተም በጋራ ተመክሮበታል። በእነዚህ ጉዳዮች ላይ በደንብ መስራት አለብን ነው። በምክክሩም ሀገሪቱ አሁን ያለችበት አንጻራዊ ሰላምና ጸጥታ ተጠናክሮ ማስቀጠል፣ ህገወጥ እንቅስቃሴዎችን ማስቆምና በጦርነት ምክንያት የተፈጠሩ ኢ መደበኛ አደረጃጀቶችን ቅርጽ ማስያዝ እንደሚገባ ከስምምነት ተደርሷል። በተለይ ሽብርተኛው የህወሓት ቡድን የሚያደርገውን ትንኮሳን ተከትሎ እርምጃዎች የሚወሰዱበት አግባብ ላይ አቅጣጫ ተቀምጧል። የህወሓት አሸባሪ ቡድን እዚህም እዚያም የሚያደርጋቸው ትንኮሳዎች አሉ። በአፋር ክልልም ሰሞኑን ያደረጋቸው ትንኮሳዎች አሉ። እነዚህን ትንኮሳዎች ደግሞ የመከላከያ ሰራዊት እና ሁሉም የክልል የጸጥታ ኃይሎች በጥናት ላይ ተመስርተው አስፈላጊውን እርምጃም የሚወስዱበት ነገር አቅጣጫ ተቀምጧል። በተለይ ደግሞ በአሸባሪዎችና በጸረ ሰላም ኃይሎች እንዲሁም በተለያዩ አደረጃጀቶች ያሉ እንቅስቃሴዎች መልክ መያዝ ያለባቸው ጉዳዮች ላይ ለይቶ መስራት ያለብንን ስራ ምን እንደሆነ አቅጣጫ አስቀምጠናል። በሀገር ውስጥ ያሉ ጉዳዮች ብቻ ሳይሆን ደግሞ ቀጠናዊም ዓለም አቀፋዊ ሁኔታውንም ለመገምገም ተሞክረዋል። ከዛ አንጻርም በዋናነት አገር ውስጥ ያሉ እንቅስቃሴዎችን የሚደግፉ አካላት ካሉ እንዳይደግፉ ለማድረግ የሚያስችል ግንኙነት መጠናከር እንዳለበት፣ በተለይ ደግሞ ከጎረቤት ሀገሮች ያለንን ትስስር ማጠናከር፣ መገናኘት እነዚህ የሽብር አካላት ቤዛቸው ትስስራቸው ከዛ ስለሆነ እነዚህን የሚቀንስበት የሚጠፋበትን ሁኔታ መስራት እንዳለብን ነው ዛሬ ያየ ነው ማለት ነው። በሀገሪቱ ቀጣይ ስጋት ሊሆኑ የሚችሉ ጉዳዮች ከወዲሁ መስመር በማስያዝ ማስተካከያ እርምጃ ሊወሰድ እንደሚገባም ተነስቷል። የመከላከያ ሰራዊቱ በየጊዜው እየተጠናከረ የመጣ በመሆኑና የጸጥታ ኃይሉም በመጠናከሩ በሁሉም ዘርፍ ያሉ ህገወጥ እንቅስቃሴዎችን በአጭር ጊዜ መቆጣጠር እንደሚገባ ተመላክቷል። በየጊዜው እየተጠናከረ እየሄደ ያለ የመከላከያ ሰራዊት ዝግጁነት ነው ያለው። በሁሉም አንጻር ከሰው ኃይልም እየተጠናከረ ነው ያለው፣ ከአቅምም እየተጠናከረ ነው ያለው፣ በቴክኖሎጂ አጠቃቀሙና እድገቱም እየሰፋ ነው ያለው። እነዚህን እያጠናከርን የጸጥታ ኃይላት አቅማቸውንም እንዲያጠናክሩ ያሉት ስጋቶችንም መቀነስ የምንችልበትን ስራ እንድንሰራ ነው ዛሬ የተነጋገር ነው ማለት ነው። ስጋቶች ላይ በውስጣዊ የደህንነት ስጋቶች ላይ ሰፊ ውይይት ተደርጓል። እነዚህ የኮንትሮባንድ፣ የህገወጥ፣ የገንዘብ፣ የጦር መሳሪያ እና ሌሎች ዝውውሮች፣ እነዚህን በሁሉም ቦታ ላይ መከላከል አለብን፣ ስርዓት ማስያዝ አለብን ተብሏል። ከፍተኛ የሆነ የመሳሪያ የጦር መሳሪያ ዝውውር አለ። የተተኳሾች ዝውውር አለ። በበርካታ ግለሰቦች እጅ የገባ መሳሪያ አለ። ከዚህም በላይ ግን ሌሎች የመደበኛ አደረጃጀቶች የተፈጠሩበት ሁኔታ አለ። እነዚህም በጋራ ተገምግመዋል። ምን ማድረግ አለብን የሚልም ተመክሮበታል። በውስጥ ያሉ ችግሮችን ከመፍታት ባለፈ ቀጠናው ላይ ሰላምን ማስጠበቅ፣ ሀገራዊ ግንኙነቱን ማጠናከር ላይ አቅጣጫም ተቀምጧል። ጦርነቱን ተከትሎ የሚታዩ ከፍተኛ የሆነ የመሳሪያ ዝውውርና ህገወጥ አደረጃጀትም ማስተካከያ ሊደረግባቸው የሚገባ ጉዳይ ሆኗል። ህብረተሰቡም ሰላምና መረጋጋቱ ላይ የሚኖረውን ተሳትፎ እንዲያሳድግም ጥሪ ቀርቧል። ዋናው ነገር የውስጥ ችግራችንን በቅድሚያ እንፍታ ነው። ህብረተሰቡ የሰላሙ ባለቤት እንዲሆን በጋራ መምከር አለብን፣ መስራት አለብን ነው መንግስት እንግዲህ እነዚህ መደበኛ አደረጃጀት ስንላ አንዳንዶች በጦርነቱ ወቅትም በጣም ከፍተኛ የሆነ ድርሻ የነበራቸው አሉ። አንዳንዶች ግን ጦርነቱን የሆነ ከተማ ውስጥ ሆነው በፌስቡክ በዩቲዩብ ልክ እዚያ ምሽግ እንደሰበሩ የሚያሳዩ አሁንም ደግሞ ልክ ትላልቅ እጀባዎች የሚመስል ሰራዊት እያስከተሉ የሚንቀሳቀሱ
አካላት አሉ። ነገር ግን በጦርነቱም በውጊያውም ላይ ምንም አይነት ተጽዕኖ እና ይህን ያህል ይህን አረጉ ብሎ ለመናገርም የሚያሳፍሩ ቡድኖች፣ ግለሰቦች እየተፈጠሩ ነው ያሉት። እነዚህ ማህበረሰቡ አስታክሱልን የሚል እና ቀስ በቀስ ደግሞ ወደ ዝርፊያም ወደ ሌላም ጉዳዮች የሚሄዱ ናቸው። ከውጭም ከውስጥም ደግሞ እነዚህም በገንዘብ የሚደግፍ ኃይልም አለ። ልክ እንደ ተገዳዳሪ ነገር ለመቁጠር የመፈለግ ነገር አለ። እንግዲህ መደበኛ አደረጃጀት ያው መንግስት ተዳከመ በሚል እሳቤ የሚፈጠሩ ናቸው በብዛት እና እነዚህን ጉዳዮች ህብረተሰቡም ያነሳው ጥያቄ አለ፣ አስታክሱልን የሚል። ስለዚህ እነዚህ ስርዓት ሊይዙ ይሰራል ማለት ነው። ያው ህዝባችንም እንደ ወትሮ አሁንም ከጸጥታ ኃይላችን ጎን ሆኖ እንደነዚህ አይነት እንቅስቃሴዎችን በጋራ ህዝብ ያልተሳተፈበት ስራ ውጤታማ አይሆንም፣ ይታወቃል። ህዝባችን ከጸጥታ ኃይሉና ከመከላከያ ሰራዊቱ ጋር ጎን ሆኖ ያሉትን ሁኔታዎች እየተከታተለ አብሮ እንዲሰራ በዚህ አጋጣሚ ጥሪ እናቀርባለን። የተቀመጡ አቅጣጫዎችም ሆነ የተደረሰባቸው ስምምነቶችን የፌዴራልም ሆነ የክልል ጸጥታ አካላትና አስተዳደሮች በየደረጃው ተግባራዊ እንደሚያደርጉት ይጠበቃል። ችግሮችንም ጥናት ላይ በመመስረት መፍታት፣ ህገወጥ እንቅስቃሴን ስርዓት ማስያዝ የውይይቱ ዋና መጠንጠኛ ነበር።